አገልግ ነበርኩ አንተ ቸርች ከፍተ ነበር አህ ኦኬ የት ሀገር ነበር ቸርቹ እዚ የት ቡልቡላ እጄ ባዶ ሲሆን በቃ ምከፈለ እጄ እንዴ ነው ባዶ የሆነው ግን ክራቤት አቅም ባለ ሆነብኝ ታቃለ ምከፈለ አቃተ እንዴ ግን ቸርች ጀመርክ ራይ አግንቼ ነው ራይ እስቲ ንገረኝ ራይ ወልዳ ኡልፍነ ዋቀዮ አዱኛ የእግዚአብሔር ክብር ቤተ ክርስቲያን ከዛ ዝም ብዬ እጄ ላይ ያለው 800 ብር ነበር እሺ በ800 ብር እጄ ተከራየሁት ምን አይነት ቤት ተከራየ ጭቃ ቤት አንድ ሰው መጣ ከአንድ ሰው ጀምሮ እንደ አራት ትንሽ ልጅ እዚህ ቡልቡላ ላይ መጣል ነው ሲሉት ሰው ከየት እንደሚጎርፍ አላውቅም ይመጣሉ በቃ እጄ ምከፍለው ነገር የቤት ክራይ 800 ብር መክፈል አቃተ የለኝም አሁን አንተ ግን ከየት ቸርች ነበር መጀመሪያ የነበርከው እኔ መጀመሪያ ሙናንገ ነበር አንተ አሁን እዛ አገልግሎት ይያለ ማን ነበር የምትባለው ፓስተር ነው ወንጌላዊ ነው ነብይ ነው ማን እንደምትባለው በነብይ ነው ጸጋን ማገልግለው ማን ነው ማለት ነው ተስፋዬ ነብይ ተስፋዬ ነህ አራተው ወደዚህ ዋይ ነኝ ተው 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 ምን ልታረጋው ትፈልጋለህ አሰቃይቻለሁ አሰቃይታል ኦኬ ምን ምን ያረከነ ያሰቃየው ይዟል ወልጅነት ይዛዋል ሽቶ ናችሁ ነው እላዩ ላይ ያላችሁት ቁጥሬሎ ዋናው ቁጥሩ ባህል ያለው አለቃው ማለት እዚህ አይደለም እይ የት ነው ጎጃም ያስኩት 2013 ጀምሮ 2013 ልጁ አደገኛ ስለነበረ ማለት ነው ያስኩት አሁን ምን ላይ ነው የተቀመጥከው አምሮን እጁና እግሩን አስር ያለው ኦኬ እንዴት ነው ከጎጃም መጥተህ የገባው ሁለት ሀገር ቦታ ነው ያሰርኩበት ሁለት ሀገር አዎ የት ዱካም አንድ እንደጣሉ እንደምጣሉ አድርጌባቸዋለሁ ሁለተኛ ሰዎች እንደምጣሉ አድርጌያለሁ ጎጃም እዛ ለስልጣና ሄዶ አንድ ሁለት ሶስት ወታደርነት ሄደ ነበር ሃው ምን አረካት አንተ ምን ያላረኩ አይነ ምንድነው የምትፈልገው እሱ ምን ልታረጋው ትፈልጋለህ አሰቃይቻለሁ አሰቃይታል ኦኬ ምን ምን ያረከን ያሰቃየው ይዟል ወልጅነት ጀምሮ ይዛዋል ህይወቱን ሁሉ ይዛል በቃ ወይ በቃ አሰር ሽቶናችሁ ነው እላዩ ላይ ያላችሁት ቁጥሬሎ ዋናው ቁጥሩ ባህል ያለው አለቃው ማለት እዚህ አይደለም እይ የት ነው ጎጃም ዋናው የጎጃሙ ነው አዎ ኦኬ የጎጃሙ የጎጃሙ ተልኮ ምንድነው ዋናው ተልኮ አ ወደዚህ አስተቁት ወደዚህ የጎጃሙ ወደዛማ ቶ እንዴት ላአአ እስቲ አስተቁት ቶ ታውሽ ቶ ወደዛ አሃ ምን ምንድነው ዋና ያረከው ነገር ይሄን ሰው ከልጅነቱ ጀምሮ እያሳበርኩት ኦኬ ከልጅነቱ ያስኩት 2013 ጀምሮ 2013 ልጁ አደገኛ ስለነበረ ማለት ነው ያስከው አሁን ምን ላይ ነው የተቀመጥከው አምሮን እጁና እግሩን አስር ያለው ኦኬ እንዴት ነው ከጎጃም መጥተህ የገባው ሁለት ሀገር ቦታ ነው ያሰርኩበት ሁለት ሀገር አዎ የት ዱካም አንድ እንደምጣሉ አድርጌባቸዋለሁ ሁለተኛ ሰዎች እንደምጣሉ አድርጌያለሁ ጎጃም እዛ ለስልጣና ሄዶ አዎ የምን ስልጣና መከላከያ ሄዶ አሃ ምን ያረከ ነው ነበር ከዛ በኋላ እዛ ወስጄ ሁሉ ነገሩን ባዶ በባዶ ባዶ አረከው አዎ ኦኬ ዱካም ሲገባን ባዶ ኦኬ በሰቦቹ እንዳለ ሲቃ በሲቃል ኦኬ ስራ ወደዚህ አስተቁጣው ወደዚህ ዋይ ነኝ ተው አሃ ፈልጎ ነበር ከደብረዘይት ደስጄ አህ ደብረዘይት ደስጄ ፈልጎ ነበር አዎ ኦኬ ከዛ እዛ ደግሞ አላገኝ ዋርዲዎች አባረሩት አሃ እኔ ሲነኝ እኔ አንተን አለኝ አሃ ደብረዘይት ድረስ ሄዶ አንተ ፈልጎ አጣ ከዛ ዋርዲዎቹ ስን አታገኙት ማለት አሃ ከዛ ሁሉ አሁን እኮ ዝም ብሎ ሲደረሰ ይለኛል የቱን ደረሰ ይላልኩት
የመጨረሻው ነው። ከተፈታ አደገኛ ይሆናል። ልጁ ከተፈታ ህዝቡ ስለሚያቆማ ነው። አሁን ራሱ በስንት መከራ ተመልከተኝ ተመልከተኝ የእግዚአብሔር አሃ እሳቱ ያቃጠለኝ ነው በእናትህ ተው። ኦኬ ወደዚህ ትንሽ ትንሽ እስቲ አንድ ስቴፕ አንድ ስቴፕ ትንሽ ጠጋ። ወዴት ነው? አረ በቃ ወይ በራብ ትንሽ አንድ ሁለት ሶስት ወለልታ ክብር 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 አረ ጩኸት ያለው አታንፍም ብሎ መንገዴን ዘግ አሜን። ተፈታ ነፃ ነው። ማን ነው ስምህ? ተስፋዬ። ተስፋዬ ወታደርነት ሄደ ነበር? ወታደር ነበረ። የት ነበር አገሩ የሄድከው? ወታደርነት 2012 አገልግል ነበርኩ። ታገለግል? እሺ 2013ስ? ከዛ ቻርቹ አቅም ደከመኝና ምከፍሉ አቅም ደከመኝና ዘጋሁትና ማን ነው እጄ ባዶ ሲሆን ሄድኩት። አንተ ቸርች ከፍተህ ነበረ? አዎ። ኦኬ የት አገር ነበረ ቸርቹ? እዚህ የት? ቡልቡላ። ቦሌ ቡልቡላ ዚጋ ወርቁ ሰፈር ወርዛ ማን ቡልቡላ ላይ አዲስ አበባ ከፈትክ? ከዛ እጄ ባዶ ሲሆን በቃ ሰዎች እየመጡ ነበረ። አረ ህዝቡ መልቶ ቦታ አጥቶ ጨረሽም። እሺ ከዛስ? ከዛ እጄ ባዶ ሲሆን በቃ ምከፍለ እጄ እንዴ ነው ባዶ የሆነው? ግን ክራይ ቤት አቅም በላይ ሆነብኝ። ታቃለ መክፈል አቃተ። ከዛ ዘጋህና ወዴት ሄድክ? በቃ እኔ ሰው ሁሉም ሲጣላኝ ሄድኩት። ልጆች በቃ ብር ታገኛለህ እዛ ብዙ ብሮች አሉ እንሰዳሉኝ። የት ማሳጠኛ? ይሄ መከላከያ ማለት ነው። መከላከያ ግባዛ። አዎ ቸርክ ጀክሰ ህዝቡን በታተነ ህዝቡ በቃ ሄደ። በቃ ብር ስናጣ ማለት ነው ምን ካብሎ ስናጣ ህዝቡ ራቀን። አሃ ከዛ ልብሴን ራሱ አምጥቼ ነበር ዛሬ ማለት ነው እዚህ አላስገባው። እንዴ ግን ቸርች ጀመርክ? ራይ አግኝቼ ነው። ራይ እስቲ ንገረኝ። ራዩ የእግዚአብሔር ትውልድ ዓለም አቀፍ ቤተክርስቲያን ነው። የእግዚአብሔር ትውልድ ዓለም አቀፍ ቤተክርስቲያን። ኦኬ ራይ አየ። አዎ ምን ነበር ራዩ? በኦሮምኛ ነው። ኦኬ በኦሮምኛ ጄ ወልዳ ኡልፊና ዋቀዮ አዱኛ የእግዚአብሔር ክብር ቤተክርስቲያን። እሺ ከዛ እዛ ያጋለ እንደዛ ያጋለገልኩት ማለት ነው። ራዩን ያየው? አሃ የቤተክርስቲያን ስም ነው ያየው? ራዩ አሁን ፖስተር የሚለጠፈው የቻርቹ ማለት ነው ስም። አዎ እሱን አየ። ከዛ አየሁትና ጌታው ሰው ስጠኝ እኔ ሰው ልኝ ማልኩት። እሺ ከዛ ዝም ብዬ እጄ ላይ ያለው 800 ብር ነበረ። እሺ በ800 ብር እጄ ተከራየሁት። ምን አይነት ቤት ተከራየ? ጭቃ ቤት። ኦኬ ዝም ብሎ እቺ በቃ ቢያንስ ከአንበሮችን ታከለች ተከራየሁ። ከህፃናቶች ጋር መጸለይ ጀመርኩት ማለት ነው። ህፃናቶች ይዘ መጸለይ ጀመርኩ። እሺ ህፃናቶች እየጸለኩ እየጸለኩ ሰው መጣ። እሺ ከዛ አንድ ሰው መጣ። ከአንድ ሰው ጀምሮ እንደ አረ ትንሽ ልጅ እዚህ ቡልቡላ ላይ መጣል ነው ሲሉት ሰው ከየት እንደሚጎርፍ አላውቅም። ይመጣሉ ሰው ይፈወሳሉ ይድናሉ። እሺ የሌለ ከ200 ነፍሳት በላይ እግዚአብሔር ሲሰጠን ማለት ነው። ደከመኝ በቃ የምከፍለው ነገር የቤት ክራይ ስለደከመኝ 800 ብር መክፈል አቃተ። የለኝም አሁን 800 ብር በወር መክፈል አቃተ። አዎ ደከመኝ። ከዛ ሳሎን አገኘን ትልቅ ሳሎን ማለት ነው። በስንት ብር? 1500 ብር ማለት ነው። ከዛ እሱን ከፈል? እሱን ከፈል ነው። እዛው ህዝቡ ሲመጣልን ወንበር ተገዛ ብዙ ነገር ተደረገ። እሺ ከዛ ሲከፈል ሲከፈል ህዝቡ ደግሞ የሌለ በቃ ውጭ ላይ ሻራ ስንወጥር የሌለ በዛብን በዛብን። እሺ አዛብር ሰው ብር አስራት አይከፍልም የፍቅር ስጦታ ስለማይከፍለን ማለት ነው። እኔ እዛ እያደርኩት ዱካም ነው የምኖረው ማለት ነው። እዛ ቡልቡላ ውስጥ እያደርኩት ምከፍለው ሳጣ ከአቅም በላይ ሲሆንብኝ ምን ላድርግ የመፍትሄ ሳጣ ሰውን አማክሪቼ እንደዛ አደረኩ። አንተ ግን ከየት ቸርች ነበር መጀመሪያ የነበርከው? እኔ መጀመሪያ ሙሉ ወንጌል ነበርኩ። ከሙሉ ወንጌል ነው ራእይ የተቀበልከው? ጣሉኝ በቃ ሙሉ ወንጌሎች ጫና ሲያደርጉብኝ አባቴ ሆይ ለአንተ ክብር ካልሆነ አውጣኝ አልኩት። አውጣኝ ጸሎት ገባሁት። ጾም ጸሎት ሲገባ ድምፅ ሰማሁት። ድምፅ ሳወጣ አወጣለሁ ይለኛል፣ አወጣለሁ ይለኛል። የት እንደሆነ ግን አላውቅም። አወጣለሁ ስለኝ ስመጣ እግዚአብሔር ግቢ ክርስቲያን ግቢ ሲሰጠኝ ማለት ነው። አንተ አሁን እዛ አገልግሎት እያለ ማን ነበር የምትባለው? ፓስተር ነው? ወንጌላዊ ነው? ነቢይ ነው? ማን እንደምትባለው? በነቢይነት ጸጋ ነው የማገልግለው። ማን ነው ማለት ነው? አንተ ተስፋዬ ነቢይ ተስፋዬ ነህ? ነቢይ ተስፋዬ
እየተፈቃችሁ ነው ምንም ነብይ ተስፋዬ ከዛ ሄድክና መከላከያ ገባ እዛ ጭራሽ ሄድኩትና የለለ ልበም እዛ ቁጭ ብዬ ልቤ መተንፈሳቀ ተቃለ የቱ ጋ እዛ ጋ ቁጭ ብዬ ማነው ነብይ አይደለ እንዴ አንተ ምን ከበረኛ ነኝ አሁን ራስዎ ዳንተ የመጣው መጻፉ ድሴ ራስዎ ቆይ ነብይ ተስፋዬ አንተኮ አሁን ለምሳሌ እዚህ ውስጥ ያሉ ሰዎች ተቀላላ አሁን በጠጋቸው አይጨንቃቸው አንተ እዛ ጋ ቁጭ ብለ ስትጨነቅ መተንፈስ ያቀተ እንዴት ነው ግን የምታብራራው ራስህ አላቅም እግዚአብሔር ሰው እዚህ ላይ ማለት አሁን ራስህ እዚህ መምጣት ራስህ አላቅም እዚህ መምጣትን አታቀም አላቅም ነብይ ተስፋዬ ዛሬ ካጋንት ስራ ተፈቷል ትንሽ ይከብዳል አይደለ እጆቻችሁን አንሱ ግዴላችሁ እግዚአብሔር ስራ እየሰራ ነው አንሱ እጆቻችሁን I have a message ለብዙዎቻችሁ መልእክት አለኝ በየጓሮ በየሸንተረሩ በየጠጋጠጉ ላስቲክ ወጥራችሁ አገልግሎት መታገለግሉ ሰዎች በርግጥ አገልግሎቱ እግዚአብሔር አምላክ ይባረክ ቤተክርስቲያን መስፋቷ ደስ የሚል ነገር ነው ነገር ግን እግዚአብሔር አምላክ እንዲሰራለት ከፈለገ ራሱ በኃይልና በቅባት አርጎ ያመጣል እንጂ የወደዳችሁትን ለመስራት በዚህም በዛም አትክፈቱ ትጠለፋላችሁ ሀክድ ተደርጓል ይሄ ስፒሪቹዋል ዓለም ውስጥ ሃይጃክ የሚደረጉ ሰዎች አሉ ለምሳሌ እዚህ ውስጥ በደም ስሙኝ እዚህ ያላችሁ ቅዱሳን በደም ስሙ እዚህ ውስጥ ማገልገል ሁሉም ይፈልጋል ማይፈልጋል ለዚህ ውስጥ እግዚአብሔር ማገልገል ደስ ይላል እግዚአብሔር ግን ታገለግለኛል ካለ ለላዩ ላይ ቅባት ያመጣል ሳይመጣ ያንተን ፍላጎት ተከትለ እዛ ጓሮ ሄደ የለጠፍክለታ እግዚአብሔር ለሚመጣው ነብይ ተስፋዬ ላይ የገቡት ጋኔኖች ናቸው የሚመጡት አንተ ውስጥ ይገባሉ ህዝብ ታስተታለ በተሰበሰበውም ችግር ነው ለምን ያለ እግዚአብሔር ፍቃድ አይሆንም የእግዚአብሔር ሰዓት መጠበቅ አለበት አሜን አላላችሁም ግን ነብይ ተስፋዬ How come as a prophet of God እንዴት አጋንንት ይሄ ነው ምድራችን ኢትዮጵያ ላይ በነቢያቶች ላይ በጣም ብዙ ጭቃ መቀባት የተጀመረው ያኛውም በፌስቡክ ላይ መጣና ነብይ ከሌ ነኝ ይላል ይሄኛውም ነብይ ነኝ በየጓሮ በየምናምኑ እንደዚህ የለም እንደዚህ አገልግሎት የለም አሁን ልጅ ተፈቷል አሁን ግን በእግዚአብሔር መለኮታዊ ጉልበትና ኃይል እግዚአብሔር አምላክ በልቡ ላስቀመጠው አጀንዳ እኔ ቀበልሁሱ አሜን አሜን አላላችሁ አሜን አሜን አሁን ለቅባት ጸልያለሁ ለሱ አሜን አፍተር ዘ ኮኔክሽን እግዚአብሔር ወደ ጠራው ማድረግ ይችላል እባካችሁ እናንተ ራሳችሁ እዚህ ያላችሁ በኢትዮጵያ ያላችሁ ዝም ብሎ ፖስተር ባያችሁበት ሁሉ አትፍሰሱ እባካችሁ ከገባችሁ እግዚአብሔር አምላክ በርግጥ ለዚህ አገልግሎት የለያቸው ሰዎች በብዙ አቅጣጫ ያስተውቃሉ ሰለባ እየሆነ ነው ብዙ ሰው እዚህ አይታችኋል ነብይ ፓስተር አገልጋይ ያገልጋይ ሚስት የምን ከውጭ ሀገር ከሀገር ውስጥ ብዙዎቹ አጋንንት እየወጣላችሁ ነው እንዴት ነው አገልጋይ ውስጥ አጋንንት የሚገባው ምመን እሺ ነብይ ተስፋዬ ነው ነብይ ተስፋዬ የቱ ጋር ነበር የተቀመጥከው እዛ ጫፍ እና መተንፈስ አቃተ እኔ ራሴ አላቅም አንተ ጋር ልመጣ አላሰብኩትም ከቅርታ ጋር አባ ነው እሺ ልብስ ይዤ ነበር አባ ነው የት ልትሄድ ነበር ያሰብከው እንሚናገረውን ለትምህርት እንድሰሙ ፈልጌ ነው ሰምታችኋል ልብስና ቦርሳ ስማ በለው ጠገብ ያለውን ሶስቲ እሺ ልብስና ቦርሳ ከዛ መጻፍ ድስ ይዤ ነበር አባ ነው እሺ ከዛ ወዴት ልትሄድ ነበር በቃ እኔ ሰው ቤተሰብ ጫና ስላደረጉብኝ ማለት ነው እሺ እዚህ መምጣት አላሰብኩም አላሰብኩትም የት ነበር ለመሄድ ያሰብኩ ስራ ሰርቼ ማለት ነው እናቴን ለመርዳት ነው ለመርዳት ስራ ለመስራት ነው ከዛ እንዴት ነው ጥፍ ብለህ እንዴት እንደመጣህ አታውቅም አላውቅም ጭራሽ እኔ ትራንስፖርት ለምኜ ነው የመጣሁት ቃሊቲ ሲደርስ ማለት ነው ከዱከምስ ቃሊቲ ብር የለኝም እጄ ላይ ማለት ነው ትራንስፖርት አጥቼ እባካችሁ ቃሊቲ ወደ ሳርስ መሄድ ፈልጋለሁ ትራንስፖርት ስጡኝ ስላቸው እሺ ብሎ ማለት ነው 20 ብር ሰጡኝ እስከ ቃሊቲ ድረስ ማለት ነው ከቃሊቲ ደግሞ እስከ አቦ ድረስ ማለት ነው 10 ብር ሰጡኝ እሺ ብዬ መጣሁት ኤቴሲ ልብሴና ጻፍሳን ሲቀ ይቀመጥ መለሳለሁ አልኳት ይዤ ነው የምትለው ቸርች ነው መሄድ ፈለጉት አሁን አልኳት እሺ መጻፍዱ ሲታይ ተቀበለች ልብሴና ቦርሳ ማለት ነው ከዛ በዛ አልገባሁም በዚህ ጋር ይገብቼ ማለት ነው
ፍለፊት ነበር ለመቀመጥ አሰብኩት ማነው እንዴ ደበረ አው ፍለፊት ለመቀመጥ አሲፔ ማነው ተማለስኩት ወደ ኋላ ተማለሽ እዛ ጠግቆጭ አልኩት ነቢ ተስፋዬ አሁን ይወል አንድ ነገር ልንገር ነብይነቱን ለጊዜው ታስቀምጣለህ ከዛ ቁጭ ብለህ ትማራለህ ሰምተኛ ቁጭ ብለህ ትማራለህ ከመጀመሪያ ጀምሮ ትማራለህ ትምርቱን ስጨርስ ያገልግሎት ትምርት ትማራለህ ያገልግሎት ትምርት ስጨርስ እግዚአብሔር ባስቀመጠው ቅባት አንተ ትቀባለህ ከዛ በኋላ በትክክለኛው አገልግሎት አለበለዚያ አደጋ ውስጥ ትወድቃለህ አሜን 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 ትላለህ አሜን ስለዚህ አሁን እኔ ተስፋዬ ነው ምለው ነብይ ተስፋዬ አይደለም አረ ተስፋዬ እሺ ማነው ስሙ ተስፋዬ ማነው ስሙ ተስፋዬ ማነው ስሙ እጄን አምጣ አባቱ ከዚህ በኋላ ይሄ ጨለማ እንዳያገኘው ቀባዋለሁ ያዘው ታንክ ዩ ወደዚህ አምጣው አባቱ ወደ መሬት ታንክ ዩ ጂሰስ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ